በደንቆሮች ካልተመራች የፈለገው ሰው ልጅ ወይ እንደዚህ አይነት ያበዱ ውሾች ቁራጭ ወጥ ቢኖርም ባይኖርም የሚንጣጡ ወራዳ ፍጥረት ነው። አሁንም ልድገመው ወራዳ ሌባ ነው። ልድገመው ወራዳ ሌባ ነው። የወራዶች አመለካከት ነው። የኋላ ቀሮች የአድሃሪያን አመለካከት ነው። እንደዚህ አይነት ቆሻሻ ይዞ የሻገት አመለካከት ይዞ እንደዚህ አይነት ቆሻሻ ጋጠ ወጦች በደንቆሮች ካልተመራች የፈለገው ሰው ልጅ ወይ እንደዚህ አይነት ያበዱ ውሾች ቁራጭ ወጥ ቢኖርም ባይኖርም የሚንጣጡ ወራዳ ፍጥረት ነው። አሁንም ልድገመው ወራዳ ሌባ ነው። ልድገመው ወራዳ ሌባ ነው። የወራዶች አመለካከት ነው። የኋላ ቀሮች የአድሃሪያን አመለካከት ነው። እንደዚህ አይነት ቆሻሻ ይዞ የሻገት አመለካከት ይዞ እንደዚህ አይነት ቆሻሻ ጋጠ ወጦች በደንቆሮች ካልተመራች የፈለገው ሰው ልጅ ወይ እንደዚህ አይነት ያበዱ ውሾች ቁራጭ ወጥ ቢኖርም ባይኖርም የሚንጣጡ ወራዳ ፍጥረት ነው። አሁንም ልድገመው ወራዳ ሌባ ነው። ልድገመው ወራዳ ሌባ ነው። የወራዶች አመለካከት ነው። የኋላ ቀሮች የአድሃሪያን አመለካከት ነው። እንደዚህ አይነት ቆሻሻ ይዞ